ቅዱስ መአብ ወወልድ ወመንፈስ ቅዱስ አህዱ ምላክ አሜን የሉ እግዚአብሔር ቤተሰቦች እንደምንዋላችሁ ዋላችሁ እንደምን አደራችሁ አሜን አባቶቻችን አምላክ ሉሉ እግዚአብሔር ዛሬም ዘወትርን በፍጥረታት አንደበት ሁሉ የተመሰገነ ይሁን ሁለት ወሳኝ መረጃዎች ስላሉ ነው በዚ ሰዓት የመጣሁትኝ ለድምፅ አሁንም በድጋሚ ቅርታ ጠይቃለሁኝ የመጀመሪያው መረጃችን የቅዱስ ሲኖዶስ መልአተ ጉባኤ እንግዲህ ተካሂዱ አለኝ የምላተ ጉባኤም እንግዲህ ውግዘታቸውን ያነሳላቸው አባቶች አሉ ውግዘት ያልተነሳላቸውም አሉ እነማናቸው ውግዘታቸው የተነሳው እነማናቸው ያልተነሳውን ነው በዋናነት ምናየው የቅዱስ ነዶስ ምላተ ጉባኤ ሶስቱን አባቶችና የሀያዎቹ መነኮሳት ውግዘት እንግዲህ ከዛሬ መጋቢት 1ን 2015 ጀምሮ ማንሳቱን በመግለጫ አሳውቁ አሪ ውግዘቱ የተነሳላቸው ቤተክርስቲያን በሰጠቻቸው ማዕረግ እንዲጠሩም ተገልጿአል በዚህ መሰረት ሙግዘት የተነሳላቸው ብዙ ሳዊሮስ ብዙ አቡነ ዮስጣጤዎስ እና ብዙ ዜና ማርቆስ ተብለው እንደሚጠሩና ወደ ነበር የአባትነት ኃላፊነታቸው የሚመለሱ ሲሆን በይቅርታ የተመለሱ በቁጥር ሀያዎቹ መነኮሳትም ቤተ ክርስቲያን በሰጠቻቸው የክኖት አገልግሎት እንዲያገለግሉ ሁኖ በምንኩስና ስማቸው እንዲጠሩ ቅዱስ ኖዶስ ወስኗ ምንድ ነው እንግዲህ ታስታውሱት ነው አጠቃላይ ስድስት ናቸው ህገ ወጤ ጵስቆጳስነት የተቀበሉት ሶስቱ ደግሞ ጳጳሳት ነበሩ ወጥተው ሹመቱን የፈጸሙት አጠቃላይ 29 ነበሩ እንግዲህ ከ29 ውስጥ ሶስቱ ጳጳሳት ያው ቀድመው ነው የተመለሱት ማለት ይቅርታ እንግዲህ ብለው ተልብነው ወይስ አይደለም የሚለው የራሱን የቻለ ጥያቄ ቢኖረው መተው ወደ ቤተ ክርስቲያን ይቅርታ ብለዋል እነሱ እንግዲህ ወደ ነበረ ማረጋቸው ተመልሰዋል ሌሎቹ ደግሞ መነኮሳቱ 26ቱ መነኮሳት ውስጥ ባለፈው ሁለቱ በራሳቸው የቅርታ ብለ የመጡት ናቸው ሁለቱ አሁን ደግሞ ትናንት ወዲያ የመጡት 18ቱ አሉ በአጠቃላይ 20 ማለት ነው ስድስቶቹ ግን አሁንም የቅርታ ደብዳቤ አላገቡ መመለስ ስላልፈለጉ ይሁን ምን እንደሆነ አይታወቅም እንግዲህ እነሱ ውስጥ አሁንም እንደተወገዙ ናቸው ስድስቱ አሁንም ውግዘቱ አልተነሳላቸውም ደብዳቤም አላስገቡም ምን እንደሆነ ሀሳባቸውም አይታወቅም ባለፈው ጸበል ሄደው ታመው ምን ተብለው ተባለ ነገር ግን ቁጭ ብለው የሆነ ቦታ ቅርታ ያስገቡትን ይከታተሉ ነበረ ነው የተባለ እንግዲህ ቅዱስ ሲኖዶስ ደግሞ መተው ወረቀት ስታል ወደ ድረስ የእነሱን ውግዝ የሚያነሳበት ምክንያት የለውም ስለዚህ ስድስቱ እንደተወገዙ ቀርተዋል ሀያዎቹ መነኮሳትና ሶስቱ ሊቃነ ጳጳሳት ውግዘታቸው ተነስቶላቸዋል እንግዲህ የዛሬ ጀምሮ ሶስቱ ሊቃነ ጳጳሳት ብፁ ተብለው ስማቸው እንዲጠራ ቅዱስ ሲኖዶስ መልሶላቸዋል ያነሳውን ቅዲስ ሲኖዶስ ነው ማድረጋቸውን አሁንም መልሶላቸዋል የሀያዎቹ መነኮሳትም እንደምታስታውሱት ባለፈው ሲነሳ ሁሉ ነገር ነው የተነሳው ምንኩስናቸውም ዲቁናቸውም ከነታቸውም ሁሉ ነገር ነበር የተነሳላቸው አሁን እንደገና ተመልሶላቸዋል እናሁም እንግዲህ አባት ብሎ መጠራት ይችላሉ በምንኩስናቸው እንዲያገለግሉ ነው የተፈቀደላቸው እንግዲህ በምንኩስናቸው ማገልገል ይጀምራሉ ዛሬ ጀምረው ማለት ነው ሀያዎቹ ሶስቱ ወደ ነበረ ክብራቸው ወደ መጵስናቸው እንዲመለሱ የተወሰንላቸው ስድስቱ ግን አሁንም ተወግዘው ነው የቀሩትኝ እንግዲህ ማን ማን ናቸው ስድስቱ ወግዘ የቀሩትኝ በቀጣዩ መርሃ ግብሬ ቻልኩኝ ዘርዝር ዣላችሁ መጣለሁ ስተፎቷቸው እንግዲህ ወደ ቤተክርስቲያን አንመለስም ብለው የቀሩትኝ ወይም ይቅርታ አንጠይቅም ብለው የቀሩትና ቅዱስ ሲኖዶስም ይቅርታ ስታልጠየቃችሁና መታችሁ በተናጠል ደብዳቤ ሳላስገባችሁ ድረስ የእናንተ ውግዘት አላነሳም ያላቸው አራቱ አሉ እነሱና ስድስት አሉ እነሱ እናሳውቃችኋለን እዛ በተረፈ ግን ዛሬ ጀምሮ ሀያዎቹ መነኮሳትና ሶስቱ ልቃነ ጳጳሳት በአጠቃላይ ሀያ ሶስቱ ግን ውግዘታቸው ተነስቶላቸዋል ከሀያ ስድስቱ ውስጥ ማለት ነው እንግዲህ ያለው ነገር ይሄ ነው እግዚአብሔር መስገን ልቢስታቸው ነው ምንለው ሲመለሱም ይቅርታ ብለው ሲጸጸቱ አላየናቸውም ይሁንም እንጂ ጥሩ ነው ያለውን የቤተ ክርስቲያን ችግር ከማስፋት ይልቅ ማጥበቡ ይሻላል ብሎ ነው ቅዱስ ሲኖዶስ አባቶቻችን የወሰኑት እኛ ደግሞ አባቶቻችንን ውሳኔ እናከብራለን እነሱ የሚሉናን እንሰማለን ሁሉ ጊዜ እነሱ ጋር መንፈስ ቅዱስ አብሮ እንደሚወስን ስለምናምን ሁሉ ምልክናቸው ብለን ነው አባቶቻችን የምንከተላቸው ወደ ሁለተኛው መረጃ ይልፍ ሁለተኛው መረጃ ደግሞ እግዚአብሔር መስገን በእውነት በጣም ምን ወደው ዘማሪ ከሞት ተርፎልና በጣም ትልቅ ደስታ ነው ባለፈው እኛ ሁሉ እዚህ ልጅ መረጃ ስናንሸራሽረው ነበረ በደም ካንሰር ይሰቃየ ነበርና በማህበራዊ ድረገጽ የህክምና ወጪ መሸፈኛ ዘመቻ ሲካሄድለት ነበረ ዘማሪው እንግዲህ ባርባም ዘግት ያው ተፈውሷል ነው የተባለው ወደ ውጭ ዶሊት ታከም ኢትዮጵያ ታቀምበላይ ነው ተብሎ በጣም ምን ወደው ዘማሪ ለቤተርሳን ትልቅ የሚሰራ ነው ባለፈው ብር ለማሰባሰብ ጥረት እየተደረገ ነበር በማህበራዊ ሚዲያ ይህ አገልጋይ ዘማሪ አስፋውዱበቻ ይባላል በዳውሩ ሀገረ ስብከት የገጠር አጥቢያዎችን በተሰጠው የዝማሬ ጸጋ እየዞር የሚያገለግል ብርት ወንድማችን ነው ብዙዎች ወደ ቤተክርስቲያን እንዲመለሱ ትልቅ ስራ የሰራ ወንድማችን ነው ይሄ ነገር በለታት አንድ ቀን በደም ካንሰር ህመም እንደተጠቃ ጅማ ሆስፒታል የአኪሞች ቦርድን የተነገረው በአስቸኳይ ህክምና በጀርመን ንት መጀመር እንዳለበትና አሁን ያለበት ሁኔታ አሳሳቢ እንደሆነ መርዶ ተነግሮት ነበረ እንድማችል የሚያውቀው የአገልግሎት ጸጋዎች ምንም ገንዘብ የሌለው የዚህን ምስኪን ዘማሪ ነብስ ለማትረፍ በማህበራዊ ሚዲያ የገንዘብ ድጋፍ ርብርብ ተደርጎ ነበረ። ይህ ምስጉን ሰው ከዘመናዊ የህክምና ይልቅ ወደ አር ዝጊት አቦ የታመራዊ የፈውስ ጸበል ጋር በመምጣት የጻድቁን አምላክ እንግዲህ ተማጸነ አለቀሰ በእውነት መልጃረ ሌታቸው እንግዲህ ይቀርብለት ዘንድም በእጅጉ አለቀሰ ወደ ቤተ ክርስቲያን ጠግቶ ጸለየም እግዚአብሔር ፈውስል ኮለት ጻድቁ ተራድቶት እንሆ ከወራት የሱባኤና መጸበል በኋላ ሀደም ካንሰር ነጻ የመሆኑን የምስራች ተበስሮት አለ ወደ ሀኪም ቤት ዶ አረጋግጦ አንተ የለህም ተብሏል ገርሟቸው አልነሱ ራሱ ይቀርታ እውነታው ሄ ነው ለእግዚአብሔር ምን ይሳነዋል በእውነት እኔ ምን እንደምል አላውቅም እግዚአብሔር ይመስገን እንግዲህ አርባ ምንጭ ዘጊቲ አቡነ እንፈስ ቅዱስ የሚገርመው ነገር በጣም በርካታ ሰው ነው እየተፈወሰ ያለው የሞት አዋጅ የታወጀባቸው ብዙዎቹ ከዚህ በኋላ ተስፋ የላችሁም የተባሉ ሰዎች ወደዚህ ፀበል እየሄዱ እየዳኑ ነው ወደ አርባ ምንጭ ይሄ ወንድማችንም ባለፈው በቃ የደም ካንሰር ነው ያመመ ከፍተኛ ደረጃ ላይ ደርሷልና። ምንም ተስፋ የለውም ተብለው ተስፋ ያስቆርጡት ሀኪሞቹ ብዙ ነገር ብለው ነበር እንዲሁም ወደ ውጭ ደት አልታከምክ ብለውት እሱ ግን አይደለም ውጭ ዶ ሊታከም ሀገር ውስጥ እንኳ መታከም የለውም ገጠር ላይ የሚያገለግል ምስኪን እየዘመረ በዳውሮ ዞን ለቤተ ትልቅ ስራ ሚሰራ ወንድማችን ነው እግዚአሔር ግን ለእሱ ምን የልጁነን የዋሃነት ድካሙን አይቶ ድሃ መሆኑን ሚረዳውን ለመሆኑን አይቶ እግዚአሔር አምላክ ይቀራለው ጻድቁ ፈወሱትኝ ለዚህ ምን ይባላል እግዚአብሔር መስገን ከማለቱ በእውነት አባቶቻቸውን አምላክ ያላሳፈረና ዛሬም ዘወትርም እግዚአብሔር የተመሰገነ ይሁን በእውነት እንዲ የተጨነቁ ነብሳት ወደ ቤተ ክርስቲያን ወደ ጸበለ ጠግተው ሲዱን እንዴት ደስ ይላል የዓለምንም ክፍያ በነጻ በእውነት ዓለም በብዙ ሽማሰጠነንን ፈውስ ቤተ ክርስቲያን በነጻ ትሰጠናለች ወንድማችንም ዛሬ ያገኘው ሄን ና። በጣም ደስ ብሎናል ወንድማችን ዘማሪ አስፋው ስለዳነልና ባለፈው ተጨንቀንኛ በቴሌግራም ሁሉ ለቀነው ነበረ ባካችሁ እንርዳው ብለን ምንችለው ነገር እናደርግ ብለን እሱ ግን ወደ ዓለማዊ ህክምና ሳይሆን ወደ ቤተ ክርስቲያን ነው የምጠገው አለ የተጠገው አምላክ ማን እንደ ልቦ ነው አርጎለት አ ዚያሄድ መስከ ደ የነበር መረጃ ይህን ይመስላል ሰዓታት በኋላ ሌላ መረጃ ይሸመለሳለሁ ለድምፄ በድጋሚ ቅርታ ጠይቃለሁ ሰላም ሁኑልኝ ወዳችኋለሁ